ከብሔር መንዲላ ተርስሽን ጉራማዬ ላይ ተነክሰሽ ከሐሞታቸው አንድ ጉንጭ ለድድሽ ውበት ጉንጭተሽ ክፍተትሽ ለፍንጭት እንጂ ለክፋት ያልተሰየመ የፍንጭትሽም ውበቱ ዓለምን እያስደመመ ከነ ውበትሽ ሳትረግፊ እድሜሽ ዓመት ተመመ የሪሁን ብለን እንባርክሽ እርፎ መረባ መረባ እጦት ድህነት ይወገድ በቤትሽ በረከት ይግባ አውደ ዕለት ወአውደ ዓመት በፀሐይና በጨረቃ የዘመንና በክቴ ባቡ ሸህር አርቅቃ ይዜን በራሷ ቁና በራሷ መቁነን ለክታ በልዩ ፊደል ገበታ ጥበብን ለዓለም ሰጣ ይህችን ስንዱም መቤት ኬሪ ሁላንቺን በላት እርፎ መረባ መረባ የተበተነው ይሰብሰብ የደጁም ልጅሽ ቤት ይግባ ዘርሽ ምድርን የሞላ ታጠቢው ግትሽ ቢላላ መለኮት ማህፀንሽን በበረከቱ ከፈተው በዓለም የመላ ዘርሽን ዓለም መቁጠራቃተው እንባሽ ወዝሽን አጥቦ ሺህ ዓመት የወረደበት የጉንጭሽ ስርጓጉድ ይቅና ስጋሽ የፈለሰበት እርፎ መረባ መረባ ኬሪ ሁላ አንቺ እናት ዓለም የማይበጅሽ ያላዝን እንባስ ላንቺም አይደለም ንግሥተ ሳባን ያድልሽ ጥበብ ይሞላ ዙፋንሽ አክሱም ዛሬም ይራመድ ረምሃይ ዳግም ይወለድ እርፎ መረባ መረባ እምዬ ምኒልክ ይግባ ካሳን ዳግም ያምጣልሽ የሌባን እጁን ይንሳልሽ የጋፋት ህልሙ እንዲሰምር ጋዛም አርባር ቢሸበር ሰባስቶፖልም ያክሳ ናፒር ድል ይሁን በካሳ አሜን ኬር ይሁን በደጅሽ ሚሊኒየሙ ይንጋልሽ ሚሊኒየሙ ሲነጋ የላሊበላ ጥበብ ይመለስ የጎንደር የፋሲለደስ የአክሱም ብርታቱ ይታደስ በምድርሽ ሰላምሽ ይንገስ የመይት ዓመት አዘንሽ መከራሽ እንዳይመለስ በአራቱም አጽናፋቶችሽ የስርየት ንፋስሽ ይንፈስ የሞትም አዚሙ ይርከስ እኛንም እንደኛ አባቶች ጥበብ በእጆቿ ትዳብሰን በጥንቱ መሸለል ይብቃ የታሪክ ወጉ ይድረሰን ሐፈገጻችን ይንቆርቆር የትጋት ሸማን ያልብሰን ሊሂቃን አዋቆችሽም የሚራራ ልብ ይስጣቸው እርስ በርስ መበላላቱ እርም መሆኑ ይግባቸው ቀኙን እንዲመርጡልሽ ቀናውን ያስመልክታቸው ባለበትሩን ዘንገኛ ከልቡ እንዲሆን ገስጪ አድርባይነት ይወገድ ድፍረት ይወለድ አመጪ አይነከሽም ይነካ ቢገርምም ሳትገረሚ በጠባው ሺህ ዓመታችን በሚሊኒየም ማል ኢኒያሚ ከብዙ ነገሥታቶችሽ በሃያልነት ከበቁ ከሃያሌ ጀግና ልጆችሽ ለክብርሽ ከተዋደቁ በሞታቸው ሞትሽን ከሁለንተናሽ ካራቁ ከኒ ሁሉ ውዶችሽ ለሽኛው ዓመት ልደትሽ እኛን ብለሽ ብጠሪ እድል ቢሰጠን ፈጣሪ ታሪክሽን ለብሰን ተጫምተን በእሳት በጥይት ተቋልተን ሥጋ ለሥጋ ተጋምተን ከአንድ ቤት ከአንድ እናት ወጥተን አንድ መሆኑ ያቃተን ብኩና ዋልዶችሽ በርግማን እንዳንበተን እርፎ መረባ በይን ፍቅርን ንውለዳ መጠን ልደትሽ እንዲሰምርልሽ ለእኛም ልደት ይሁነን እርፎ መረባ መረባ
በመድረሽ ፍቅራችን ይግባ ሰላምሽ እንዲያስተጋባ እርፎ መረባ መረባ እስራ መይቱ ሲጠባ እንዳይሆንብን መሪባ እርፎ መረባ መረባ እርፎ መረባ መረባ እርፎ መረባ መረባ መጨረሻ ፕሮግራማችንን ተመቋጨታችን በፊት እቺው ሳሊ ገጣሚ አበባው መላኩ የኔ ብቻ ሳይሆን የናቲም ትልቅ ምርጫ ነው ጥበቡን አድናቂነንና አንዲት ያዘጋጀውት ስጦታ አለ ደጅ ድረስ ከመጣ ያለ ስጦታ ሄድም ብላ ያዘጋጀችው ስጦታ አለ እንድምናችን አበባው መላኩ ደመድረክ እህታችንም ታዳጊ እህታችን ሳአሊነትም ስጦታን ይዛው ደመድረክ ተመጣለች እምትለው ነገር ካለ ብላን ስጦታውን ሰጠናለች ማለት ነው። አብዛኞቻችን በግጥሙ ነው የምናውቀው ግን በጣም ብዙ የስነ ጽሁፍ ስራዎችን በተለያዩ ሙቪዎችን ሰርቷል ግን በስነ ጽሁፎቹ እና በግጥሞቹ ነው በብዛት የምናውቀው። እኔ ሁሌ ከማዳመጣቸው ግጥሞች በጣም የምወዳቸው የእሱን ግጥሞች ናቸው። እንግዲህ የዛሬ ስንት ዓመት እንደሆነ አላውቅም የመጀመሪያው ሲዲ ሲመረቅ ታዳሚ ነበርኩኝ። በጣም ትንሽ ነበርኩኝ ግን የግጥም መውደድም የስነ ጽሁፍም ስራ ማድነቅ የጀመርኩት በአንተ ስራ ነው። 11 ዓመት እና ከምወዳቸው ግጥሞቹ መካከል ደግ አይበረክትም የሚለው እስከ ማዜኑ አብሮ አደጌ ቅናት እና ትንሿ ኢትዮጵያ የሚሉት ይሰኛሉ። ከዛ ውስጥም ደግሞ ያው በእኔ ድምፅ ባያምርም በእሱ ግን ከዚህ በፊት የተቀዳውን እርፎ መረባ የሚለውን አንዴ ብታዳምጡልኝ በጣም ደስ ይለኛል። በጣም ነው የምወደው። በሀገራችን መሰረት ደግሞ እንግዳ መጥቶ ስጦታ ሳይሰጥ አይካሄድም እና ይህንም በአቅሜ አበርከተል። አመሰግናለሁ ዜሪ አክብርልኝ። ልጅቷ ሳሊ ነች እና ዲዮ ጎበዝ ገጣሚ ነች። እዚህ እንዴት እንደማታቀርብ አላውቅም። የሷም ቢሮ ተሻግረን ነው ወደ ደራሲያን ማህበር ቢሮ የምናልፈው። እንግዲህ ብዙ ደራሲዎች ማሊሌ ደራሲዎች ጎልማሳ ደራሲዎች ወጣት ደራሲዎች በሷ በኩል ያልፋሉ። የድርሰቱ ቆሌ ራሷ ላይ ሳይወርድ አይቀርም። ተስፋ አንዳንድ ጊዜ እያየው እንተራረብ ነበር። አሁን ደግሞ ይኸው ልጅቷ ደግሞ የጥበብ ቆሌ ደግሞ ላይ ያርፏል ማለት ነው። ትውልዱ እንደዚህ እየተቀባበለ ነው። በጣም አመሰግናለሁ ገኒን በእምነት ልጇን ቤተሰቡን ሁሉ እናንተንም ሁላችሁንም እግዚአብሔር ይስጥልኝ እግዚአብሔር ያክብርልኝ።